በፋሽስቲት ጣሊያ ወረራ ዘመን ከ1928 እስከ 1933 ከኢትዮጵያ ጎን ቆመው ከተዋጉት የውጭ ሀገር ዜጎች አንዱ ለነበሩት አፍሪካ አሜሪካዊ ኮሎኔል ጆን ሮቢንሰን በቅዱስ ስላሴ ካቴድራል የተሰራው የመታሰቢያ ሐውልት ማክሰኞ ሚያዝያ 27 ቀን 2007 ዓ.ም እንደሚመረቅ የጥንታዊ ኢትዮጵያዊ ጀግኖች አርበኞች ማህበር ጢጃ ማስታወቀ። ፋሽስት ኢጣሊያ ድል የተመታበት የሚያዝያ 27 ቀን 74ኛ ዓመት ክብረ በዓልን አስመልክቶ ጤጃማ ለሪፖርተር በላከው መግለጫ እንዳስታወቀው አፍሪካዊ አሜሪካዊ ኮሎኔል ጆን ሮቢንሰን የንጉሠ ነገሥቱን ቀዳማዊ ኃይለ ሥላሴ ጥሪ ተቀብለው የመጡ አውሮፕላን አብራሪ ሲሆኑ በፋሽስት ወረራ ዘመን ከ700 ሰዓታት በላይ ውጊያ በመፈጸም ለሀገሪቱ ትልቅ አስተዋጽኦ አበርክተዋል። በዘንድሮ የሚያዝያ 27 የኢትዮጵያ ድል በዓል የአርበኞች መካነ መቃብር በሚገኝበት መንበረ ጸባዖት ቅድስት ሥላሴ ካቴድራል ከረፋዱ 4 ሰዓት ተኩል ላይ የሚመረቀው የአርበኛው ኮሎኔል ጆን ሮቢንሰን ሐውልት የታነጸው በአርበኞች ማህበርና በአሜሪካ ኤምባሲ ትብብር መሆኑ ታውቋል። መረጃዎች እንደሚጠቁሙት የኢትዮጵያን ወጣቶች ለአውሮፕላን አብራሪነት ለማብቃት ከተሰማሩት ከመጀመሪያዎቹ አስተማሪዎች አንዱ የነበሩት ኮሎኔሉ የአውሮፕላን ጥገና ባለሙያዎችን ማፍራታቸውንና ከስድስት አስርታት ዓመታት በፊት ኢትዮጵያ ውስጥ አርፎ መቀበራቸው ይታወሳል። ባለፈው የካቲት ወር የአፍሪካ አሜሪካውያን ጊዜ በኢትዮጵያ ሲከበር በአሜሪካ ኤምባሲ አማካኝነት በኢትዮጵያ ብሔራዊ ሙዚየም በተዘጋጀው አውደ ርዕይ ኮሎኔል ጆን ሮቢንሰን የተዘከሩ ሲሆን በኤምባሲው ግቢም የቀድሞ ፕሬዚዳንት ግርማ ወልደ ጊዮርጊስ በተገኙበት የመታሰቢያ አጸድ ምረቃ መካሄዱ ይታወሳል። የሚያዝያ 27 ቀን የድል በዓል በመላው ኢትዮጵያ እንደሚከበርና በተለይም በአዲስ አበባ 4 ኪሎ በሚገኘው ሚያዝያ 27 አደባባይ ፕሬዚዳንት ዶክተር ሙላቱ ተሾመ አምባሳደሮችና ሚሊተሪ አታሼዎች በተገኙበት ከጠዋቱ 1 ሰዓት ጀምሮ እንደሚከበር የአርበኞች ማህበር ጠቁሟል።